ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ከ10 አመት በላይ አንድን ግለሰብ ተጠግታ ስትኖር የነበረች ሴት የጥንቁልና ስራ ስትሰራ ተገኘች ተባለ። ግለሰቡን ሀብታም አድርጋለሁ በማለት እንደተጠጋችውና እሱም እሺ ብሎ የሚኖርበትን የቀበሌ ቤት ለቆላት ኑሮውን ከዚያ በፊት ለማድቤትነት ይጠቀሙበት በነበረ ክፍል አድርጎ እንደነበር ሰምተናል። በቆይታ ግን ቃል የተገባለት ሀብት ቢርቀውና የለቀቀላትን ቤት መጠንቆያ ሆኖ ለራሱም ለጎረቤቶቹ ማለመች ቢላቸው በልቀቂልኝ አለቅም በመካከላቸው ግጭት ተፈጥሮ እንደነበር በአዲስ ከተማ ክፍለ ከተማ ወረዳ 5 የግሩም ሆስፒታል አካባቢ ነዋሪዎች ነግረውናል። ይልቁንም ሴትየዋ ከባሏ ጋር በመሆን በግለሰቡና ቤተሰቦቹ ላይ ዛቻና ማስፈራሪያ ያደርሱባቸው እንደነበር ከነዋሪዎቹ ሰምተናል። ግቢ ትመጣለች። አንደኛው ወንድም ማድቤት ሊያስፈቅድ ዶ መጥቶ ቁርስ ብላለችው ምን እንደነካው አናውቅም። ወዲያው ሞተው ነው የሞተው። ብዙ ጊዜ አልፈጀበትም። ያኛው ብዙ ጊዜ ሲከራከራት ከቆየ በኋላ ተሽመ ጀመረ። ፓራላይዝ ሆነ። ከዛ አንስቶ የሚበላው የሚጠጣው የለም። ምን ሆነ ነው ያስገባህ ስንል ሀብታም አደርግሃለሁ ብላኝ ነው የሚለው። ከዛ ወዲህም ልጁን ፈንክተዋለች። ባሏ ፈንክቶታል። ሁልጊዜ ባሏ ይፈነክታል። እሷ ብዙ ሰው ታሰባስባለች። ሐሙስና ማስገኞ ብዙ ሰው ይገባል። ማታ 4 ሰዓት ይገባል። ጠዋት ለሊት 11 ሰዓት ይወጣሉ። በሆነ አጋጣሚ ተጋጭ ውጪልኝ፣ እኔ ቤቱ ጠቦኛል፣ መኖር አልቻልኩም ብሎ ሲላት እምቢ። ከዛ በሆነ ነገር ሲለያዩ አንተን አንድ ነገር ካላደረግኩ አለች። እንዳለችው ፓራላይዞ ነው ቤት ውስጠኛ። ከዛ ለማሳከምም ብዙ ጥረት አደረግን። ይሄ የመንፈስ ስራ ነው፣ ምንም መዳን አይችልም ሁሉ ብለው በየሐኪም ቤቱ ሄዶ ነበረ። አልተቻለም። እዛችሁ ቁጭ ያለ ፊዚዮቴራፒ ተባለ፣ ምን ተባለ፣ አልተባለ ነገር የለም። በመሀል ከወገቡ በታች መንቀሳቀስ የማይችል ወይም ፓራላይዝ ሆኖ ነበር የተባለው ግለሰብ ከትናንት በስቲያ ህይወቱ አልፏል። ቤቱን ለማስመለስም በፍርድ ቤት ሲከራከር የነበረ መሆኑን ሰምተናል። ሴትየዋም ከሆስፒታል የመጣውን የሟች አስከሬን ወደ ግቢ አይገባም በማለት ስትከለክል የአካባቢው ሰው ተሰብስቦ ፖሊስ በሚጠራበት ወቅት ከባሏም ጭምር ሸሽተው የደረሱበት አልታወቀም ተብሏል። ጸቡ የተነሳው ይህ ልጅ የተወለደበት ያደገበት ቤት ነው። ሞተ። ከሞተ በኋላ ከሆስፒታል አስከሬን ይዘው ሲመጡ ወደ ቤት አላስገባም ነው። ሴትየዋ እኔ አልነበርኩም፣ ወታ ሄደች ጣ ይዛ ሄደች ነው የሚባለው። ነዋሪዎቹ ማስከሬን ሳይመረመር አንቀብርም በማለታቸው ተመርምሮ ትናንት የተቀበረ ሲሆን የምርመራ ውጤቱም ለአዲስ አበባ ፖሊስ ኮሚሽን መላኩን ሰምተናል። ቤቱ የአካባቢው ነዋሪዎች አፍርሰውት ለጥንቆላ ስትጠቀምባቸው ነበር ያሏቸውን ብዛት ያላቸው ሳንቲሞች፣ የበግ ቀንዶች፣ የተለያዩ ግለሰቦች ፓስፖርቶች፣ የተለያዩ ሰዎች የባንክ ደብተሮች፣ ዣንጥላዎችና ሌሎችም ቁሳቁስ በቦታው ተገኝተን ተመልክተናል። ግለሰቧ በሐምሌ 18 ቀን 2008 ዓመተ ምህረት ከኢትዮጵያ ቀደም ቶፋ ቦዬ ገዳ ወረ ጊፍት አውሊያና ወልዮች አንድነት ዓለም አቀፍ እምነት ተቋም የእምነቱ ባለቤት የመንፈስ አባት አያንቱ የሆነችበትን የምስክር ወረቀት ተቀብላለች። በእምነት ተቋሙ መተዳደሪያ ደንብ መሰረትም ከእምነቱ ጋር በሚጻረረው የጥንቆላ ስራ ላይ እንዳትሰማራ ግዴታ መግባቷ ተመልክቷል። የእምነት ተቋሙ በህዳር 15 ቀን 2009 ዓመተ ምህረት ለአውቶቡስ ተራ አካባቢ ፖሊስ ጣቢያ በጻፈው ደብዳቤ ሴትየዋ ተጠግታ የቆየችበትን ቤት የራሷ በማስመሰል አስመዝግባ ላልተፈቀደላት ዓላማ የተጠቀመች በመሆኑ ከእምነት ተቋሙ ማሰናበቱንና የሰጣትንም ፈቃድ መሰረዙን አሳውቋል። ይህ መሆኑ እየታወቀ ሟች በህይወት እያለ ቤቱን እንዳያገኝ ድጋፍ አለማግኘቱ የሚያሳዝናቸው መሆኑ የአካባቢው ነዋሪዎች ይናገራሉ። እኛ ትውጣልን ብለን ነው ያለ ነው። ሁከትም እየፈጠረች ነው፣ ትውጣ ብለን ነው ያለ ነው። ፍርድ ቤት ግን ሁከት ስለሌለ ተቻችላችሁ ኑሩ ነው ያለው። ሁከት ግን ነበረ። ሰፈሩ ሁሉም ያውቃል። ጽፈንም ተጻጽፈናል። ለአውቶስትራ አካባቢ ፖሊስ ጣቢያ ኦሪጂናሉ ከነ መረጃው ሰጥተናል። ለወረዳ 5 ፍትህ ቢሮ ሰጥተናል። ለወረዳ 5 ስራ አስፈጻሚ ሰጥተናል። ይህን ሁሉ ሰጥተናል። አስመክኖነዋል፣ መክኗል። ግን ከመንግስት አካል ይሄ ነው ብሎ የሚለኝ ነገር አልተገኘም። ያውም ጣቢያ ሄደን ስናመለክት ይሄ የተፈነከተ ቀን አስወጡልኝ፣ እዛ ቤት አልገባም፣ ትገለኛለች ሲል 3 ፖሊሶች ምስክር አሉ። ንብረቱ እኮ የሱ ነው ስንል ቢሆንም ህግ ነው ፍርድ ነው ምናምን፣ ከሞተ በኋላ ቢፈረድ ምን ያደርጋል? ከአሁን በኋላም ሴትየዋ የሟች ልጆች ላይ እንዳደርስባቸው የሚመለከተው የመንግስት አካል ጥበቃ እንዲያደርግላቸው ነዋሪዎቹ ጠይቀዋል።